ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። መልካም፣ በዛሬው ይዤላችሁ የመጣሁት ፓርት 18 ወይም ደግሞ ክፍል 18ን የዶክተር ጆሴፍ ሞርፊን ዘ ፓወር ኦፍ ዩር ሰብኮንሺየስ ማይንድ ወይንም አእምሮን የመጠቀም ጥበብ የሚለው መጽሐፉን በአማርኛ ትርጉም ይዤላችሁ መጥቻለሁ። መልካም፣ ውስጠ ህሊናህ የአእምሮ መጋረጃዎችን እንዴት ያስወግዳል ይለናል። አስቸጋሪ ሁኔታ ቢገጥምህና መውጫው ቢጠፋህ ምን ታደርጋለህ? ሁልጊዜ የችግሮች መፍትሄ የሚገኘው ከራሱ ከችግሩ ነው። እያንዳንዱም ጥያቄ የራሱ የሆነ ምላሽ ይዞ የሚመጣ ነው። በውስጥህ ያለው ያልተገደበ ብቃት በአእምሮህ በመታገዝ ሁሉንም ነገር የመመልከትና የማወቅ ችሎታ አለው። እሱ ምላሹን ስለሚያውቅ አሁኑኑ ሊነግርህም ይችላል። ነገር ግን ያንተን በጽሞና ማዳመጥ ይፈልጋል። አንተም በሙሉ የራስ መተማመን አእምሮን ሳትጠራጠር ልትከተለው ይገባል። አንድ ጊዜ ይህንን የአእምሮ አመለካከት በውስጥህ ካጸረስክ በአንተ ውስጥ ያለው በፈጠራ የበለጸገ ብቃት አስደሳች መፍትሄ ያስገኝልሃል። በዚህም የምትፈልገውን ምላሽ ታገኛለህ። የአእምሮ አመለካከት ሁልጊዜ ሰላም፣ ደስታና ትዕዛዝ በማምጣት በሥራ ሁሉ ትርጉም ያለው ውጤት እንድታስመዘግብ ይረዳሃል። ልማድን ማዳበር ወይም ማስወገድ። ሁላችንም ከአንዱ ልማድ ጋር የምንኖር ነን። ልማድ የውስጥ ህሊናችን ተግባር ውጤት ነው። መዋኘት፣ ብስክሌት መጋለብ፣ መደነስ፣ መኪና መንዳት። ተምረን ውጤታማ የምንሆነው ልምዳችንን በንቁ ህሊናችን በማከናወን በውስጥ ህሊናችን እንዲሰርጽ ስናደርግ ብቻ ነው። ያን ጊዜ ውስጥ ህሊናችን አስቸኳይ እርምጃ በመውሰድ ልማዳችን ያደርገዋል። ይህ ነገር አንዳንድ ጊዜ ሁለተኛው ተፈጥሮ ተብሎ ይጠራል። ይህም ውስጥ ህሊናችን ነገሩን በማሰብና ወደ ተግባር በመቀየር የእኛ ቀዳሚ ተፈጥሮ አድርጎ ይቀመጣል። እኛ የራሳችንን ልማድ መፍጠር ከቻልን ጥሩ ውጤት፣ መጥፎ ልማድን ለማዳበር ወይም ለመምረጥ ነፃ ነን። አንተ አብዝተህ አሉታዊ የሆነ አስተሳሰብን ወይም ተግባርን የምትደጋግም ከሆነ ራስህን ወደ ልማድ እየከተትከው መሆንን እወቅ። ያንተ ውስጥ ህሊና ህግ የዚህ ተግባር ወሳኝ አካል ነው። አጉል ልማድን እንዴት ማስወገድ እንችላለን? ቦብጄ ወደ እኔ ሲመጣ ልቡ በሐዘን ለመሰበር ተቃርቦ ነበር። በመጠጥ የተነሳ ስራዬን፣ ሚስቴንና ቤተሰቦችን አጣሁ በማለት ነገረኝ። ልጆችንም እንዳላይ ከለከለችኝ። ምን ማድረግ እንዳለብኝ ግራ ገብቶኛል። መጠጥ ለማቆም ሞክረህ ታውቃለህ ስል ጠየቅኩት። በተደጋጋሚ ሞክሬያለሁ አለኝ። ብዙ ጊዜ ሞክሬያለሁ፣ ለትንሽ ጊዜ ቢሆንም ለማቆም ችያለሁ። ነገር ግን የማልቆጣጠረው ስሜት ይገዛኝና በወጣሁበት እቀራለሁ። ለሁለት ሳምንት ወደ ቤት የማይመለስበት ጊዜ አለ። ነገሩ አስፈሪ ነው። ጊዜ በሄደ ቁጥር ይህ ልማድ በዚህ ሰው ላይ ቤቱን በመስራት ራሱን እንዳይቆጣጠር እንዳይገዛም አደረገው። አሁን መጠጥ ከፍ ያለ ልማድ እንደሆነበት ተገንዝቧል። ከዚህ ቀደም የነበረውን ባህሪ በመቀየር አዲስ ልማድ ማዳበሩንም ተረድቷል። ከዚህ ችግር ለመውጣት የሚያደርገው መፍጨርጨር ግን ወደ ማጥ ከተተው። በተደጋጋሚ ያደረገው ሙከራ እንዳልተሳካለት ሲገነዘብ ተስፋ ቢስና አቅመ ደካማ በመሆኑ ፍላጎትን መቆጣጠር እንዳቃተው ራሱን አሳመነው። ደካማ ነኝ የሚለው ስሜት ወደ ውስጥ ህሊናው በመዝለቅ አቅመ ቢስነቱን በማበረታታት ሕይወቱን በጠቅላላ በውድቀት ጥላ ስር አኖረው። እኔም ህሊናውና ውስጥ ህሊናውን በማጣመር እንዴት መስራት እንደሚችል አስተማርኩት። እነዚህ ሁለት ነገሮች ከተጣመሩ ሐሳባችን ወይም ጉጉታችንን በውስጥ ህሊናችን በመስረጽ መረዳት እንጀምራለን። የእሱ ጥያቄ
አምሮ ያለፈው ልማዱን ወደ አዝቅት ይዞት እየወረደ መሆኑን በመቀበል በህሊና ውስጥ ወደ ነጻነት ደህንነትና የአምሮ ሰላም የሚወስደውን አዲስ መንገድ ይፈጥርለታል። የሱ አፍራሽና አጥፊ ልማድ በማንኛውም ጊዜ እንደሚመለስ በመገንዘብ በህሊናው የራሱን ምርጫ ማከናወን እንደሚችል በማወቅ ይጠነቀቃል። አሉታዊ አስተሳሰብን ማስወገድ ከቻለ አውንታዊ አስተሳሰብን ማበልጸግ እንደሚችል ይረዳል። በውጤቱም አቅመቢስና ደካማ ነኝ የሚለውን አስተሳሰቡን በማቆም አጉል ልማዱንም ያስወግዳል። በዚህም ከራሱ አስተሳሰብ በስተቀር ፎስ ሊሰጠው የሚችል ምንም ነገር እንደሌለ በመገንዘብ ይበረታታል። እናም ውጤታማ ለመሆን ታላቅ የአእምሮ ጥረትና የአእምሮ ቅቡልነት ብቻውን በቂ እንደሆነም ያውቃል። ቦብም ራሱን ዘና በማድረግ አካሉን በማፍታታትና በተመስጦ የመስራት ልምምዱን ጀመረ። በመቀጠል አእምሮን በራሱ ጉጉት በተሞላ ምስል በመሙላት ተንቀሳቀሰ። ውስጥ ህሊናውም ነገሩን ቀላል በሆነ መንገድ እንደሚያሳካለት በማወቁ ጥረቱን ገፋበት። በአእምሮ በፈጠረው ምስል ልጁ በናፍቆት አቅፋ ሰላም ስትለውና አባቴ በድጋሜ ወደ ቤት መምጣትህ እጅግ አስደሳች ነገር ነው ስትለው መመልከት ያዘ። በመደበኛነቱ ይህንኑ ምኞት ደጋግሞ ያብሰለስል ጀመረ። በተቀመጠበት ሁሉ የሚታየው ይሄ ጉዳይ ብቻ ነው። ዘወትር ልጁ በፍጹም ፈገግታ ተሞልቶ በቤቱ ውስጥ ስትመላለስና ቤቱን በፍጹም ሳቋ ስታደምቀው ይመለከታል። ይህ ሁሉ ቀና ምኞት አእምሮ እንዲስተካከልና ወደ መደበኛ ህይወት እንዲመለስ ቆሰቆሰው። ቀስ በቀስ ሁሉም ነገር መልክ እየያዘ መጣ። ያለመሰልቸት ጥረቱን ገፋበት። እሱ ጊዜው ይርፈድ እንጂ በውስጡ ሰላም የተሞላበት አዲስ ባህሪ እንደሚያዳብር እርግጠኛም ሆኗል። እኔም ህሊናው ካሜራ፣ ውስጥ ህሊናው ደግሞ ምስል እንደሚቀርጽበት ቦታ መሆኑን በመንገር ጥረቱን እንዲገፋበት አሳሰብኩት። የሚመለከተውን ምስል በእውን እስኪያገኘው ድረስ እንዳይሰለችም መከርኩት። በዚህም ውስጡ በደስታ ተሞላ። አጠቃላይ ዓላማው ቅርጽ በመያዝ ምስሉ ውስጡ ተቀርጾ ቀረ። ፊልም በጨለማ ክፍል እንደሚታጠብ ይታወቃል። በተመሳሳይ በአእምሯችን የቀረጽነው ምስል ውስጣችን ባለው ጨለማ ክፍል ውስጥ በመበልጸግ እውንም ይሆናል። ቦብም ህሊናው ልክ እንደ ካሜራ መሆኑን ተገነዘበ። በዚህም ሁሉም ነገር ስለተገለጸለት ጥረቱን ገታ አደረገ። በዚህ ጊዜ የአእምሮ ትግል አላስፈላጊ መሆኑንም አወቀ። ዝምታ አስተሳሰቡን በመጋራትና ትኩረቱን በመሰብሰብ ምስሉ እስኪከሰስለት መጠበቅም ያዘ። በአእምሮ ተግባር በመዋጡ በአእምሮ ያየውን ፊልም ደጋግሞ ተመለከተው። ከዚህ በኋላ ሙሉ ፈውስ እንደሚያገኝ አልተጠራጠረም ነበር። የመጠጥ አባዜው ሲያገረሽበት ወደ አእምሮ የመጣውን ክፉ አስተሳሰብ ቸላ ብሎት ከቤተሰብ ጋር በፍቅር ተሰብስቦ ሲጫወት ያልማል። እሱም በአእምሮ ያበለጸገውን ምስል የማግኘት ጉጉቱ ከፍ ያለ ስለነበር ስኬታማም ለመሆን በቃ። ሩት ቢ የግለሰቦችን ሐሳብና ክፍያዎች የሚፈጽም ተቋም ባለቤት ነች። ድርጅቷ መጀመሪያ ላይ ስኬታማ የነበረ ቢሆንም ቀስ በቀስ ነገሮች መለወጥ ጀመሩ። ነገሩ አልገባኝም ነበር ስትል ነገረችኝ። በድንገት ለእኔ ክፍት የነበሩት በሮች በጠቅላላ ዝግ ሆኑ። ከጊዜ ወደ ጊዜ ብዙ ጥረት ደንበኛ ያደረግኳቸው ግለሰቦች በ11ኛው ሰዓት ውሏቸውን አቋርጠው ይጠፋሉ። እኔ ነገሩ ግራ አጋባኝ፣ ምን እየተከናወነ ነው ስል ራሴን ጠየቅኩ። ይህ ችግር ከገጠመሽ ምን ያህል ጊዜ ሁኖሻል ስል ጠየቅኳት። 3 ወር ሳይሆነው አይቀርም አለችኝ። ከአፕሪል አጋማሽ አንስቶ። እኔም በጥንቃቄ እንዴት ጊዜውን እርግጠኛ ልትሆኝ ቻልሽ አልኳት። ያን ጊዜ የፈጠረብሽ የተለየ ነገር ነበር ስልም ጠየቅኳት። እሷም ተከዝ ብላ ታምናለህ? ከአንድ ሐኪም ጋር ተገናኘው፣ ስሙን እንኳን አላውቀውም፣ ነገር ግን
ልጆችህ አቅፎ ሰላም ሲሉት ስትመለከት የምታቆ ይመስላል። እኔም ነገሩን ታውቁት። እኔም የሱን ስራ ከሰራሁለት ምን ያህል ጊዜ ጥረትና ገንዘብ ማትረፍ እንደሚችል አሳየሁት። እሱም በአንደበቱ ቃል በመግባት ተለየኝ። እኔም ቆየት ብዬ የኮንትራት ወይም ደግሞ ወረቀቱን ውሉን በፖስታ ቤት ብልክለት ምላሽም ነፈገኝ። እኔም ደጋግሜ ሞከርኩና ሲሰለቸኝ ተውኩት። ቀጥሎስ ምን ሆነ ስል ጠየቅኳት። ነገሩ በተደጋጋሚ መከሰቱን ቀጠለ አለችኝ። ለትንሽ ጊዜ አይኗን በእጇ ከደነችው። መንፈስ ይከተለኝ ነበር። ከዚህ በላይ ነገሩን የምገልጽበት መንገድ የለኝም ስትል ነገረችኝ። አዎ ነበር አልኳት። እሷ ስለዛ ሐኪም የነበራት ቁጣና ስሜት የተደባለቀ እንደነበር አስረዳዋት። በውስጧ ያደረባት እምነት ሌሎች ደንበኞቿን እሱን ተከትለው ፊታቸውን እንዳዞሩባት ነው። ይህ እምነቷ ጭንቀት፣ ቁጡነትና መሰናከል አስከተለባት። እሷም በውስጧ ኮንትራት በጠቅላላ በመጨረሻ ሰዓት እንደሚሰናከልባት አመነች። ይህ አስተሳሰቧ በውስጧ በመስረጹ የተመኘችው ሁኔታ እውን እንዲሆን አስገደዳት። በየጊዜው የሚገጥሟት ውድቀቶች ወደ ቀጣይ ውድቀት እያንደረደሩ አስገቧት። እሷም መውጫ ከሌለው አዙሪት ውስጥ ገባች። ብዙ በተጫወትን ቁጥር ችግሯ ከራሷ አእምሮ መውጣቱን መገንዘብም ጀመረች። ከዛም በሚቀጥለው መልኩ የተመስጦ ጸሎት ጀመረች። እኔ በአእምሮ ገደብ አልባ ብቃት የተሞላው መሆኔን ተገንዝቤያለሁ። ከዚህ በኋላ መሰናክል አስቸጋሪ ነገር ሆነ መዘግየት እንደሌለ አውቃለሁ። እኔም እጅግ ድንቅ የሆነ ውጤት እንደሚገኝ ተረድቻለሁ። ውስጤ ለአስተሳሰቤ ምላሽ ይሰጠኛል። የውስጥ ህሊናዬ ገደብ አልባ ብቃት ሁሉንም ነገር ማሸነፍ እንደሚችልም አውቃለሁ። ገደብ አልባው ብቃቴ ዘወትር የጀመረውን ነገር እንደሚጨርስም አውቃለሁ። በፈጠራ የበለጸገው ጥበቤ በእኔ ውስጥ በመስራት እቅዶቼና ዓላማዎቼ እንዲፈጸሙ ያደርጋል። ምንም ነገር ብጀምር በስኬት እንደማጠናቅቀው አውቃለሁ። የህይወቴ ግብ ድንቅ የሆነ አገልግሎት መስጠት ነው። ከኔ ጋር የሚገናኙት ሰዎች በጠቅላላ እኔ የማቀርብላቸውን ነገር በጠቅላላ በደስታ ይቀበሉታል። ስራዎቼ በጠቅላላ በመለኮታዊ ትዕዛዝ ፍሬ ያፈራሉ። እሷም ለደንበኞቿ ከመደወሏ በፊት ይህንን ጸሎት ዘወትር ጠዋት ታደርሳለች። ምሽትም ከመተኛቷ በፊት ትደግመዋለች። በአጭር ጊዜ ውስጥ በሕይወቷ አዲስ ልማድ ማዳበርም ጀመረች። ጊዜ ሳይወስድባት ደንበኞቿን በድጋሚ ለማሳመን በመቻሏ ከእሷ ኩባንያ ጋር አዲስ ስምምነት ማሰር ጀመሩ። ከዚህ በኋላ መንፈስ ያሳድደኛል የሚለው አጉል እምነቷ ጥሏት ጠፋ ይለናል። አንድ ነገርን ስትፈልግ ምን ያህል ትፈልጋለህ ይለናል። ይህ ታሪክ የተነገረው አንድ ወጣት ሶቅራጤስን ጥበብ እንዴት እንደተካነ በጠየቀው ጊዜ ነው። ከኔ ጋር ና ብሎ ሶቅራጦስ መለሰለት። ወጣቱን ወደ ወንዝ ይዞት በመውረድ መተንፈስ እስኪያቅተው ድረስ በውሃ ውስጥ ደፈቀው። ከዛም እንዲሄድ ለቀቀው። ወጣቱ ወደ ህሊናው እንደተመላለሰ ሶቅራጦስ እንዲህ ሲል ጠየቀው። ውሃ ውስጥ ተደፍቀህ በነበርክበት ወቅት ከሁሉ አስበልጠህ የፈለግከው ምን ነበር? አየር ማግኘት በማለት ወጣቱ ተናገረ። ሶቅራጦስ በዝግታ አንገቱን በማወዛወዝ አንተም ውሃ ውስጥ በተደፈቅ ጊዜ ጥበብን ከአየር አስበልጠህ የምትፈልጋት ከሆነ ታገኛታለህ አለው። በተመሳሳይ በሕይወትህ የተጋረጠብህን የተወሰነ መሰናክል ለማስወገድ ቀናና የማይበርድ ጉጉት ይኖርሃል። አንተም መውጫ መንገድን በማወቅ አስተማማኝ ውሳኔ ላይ ትደርሳለህ። አንተም ልትከተለው የምትወደውን ነገር በማወቅ ያለመጠራጠር ትወስናለህ። ያን ጊዜ ድል አድራጊነት ያንተ ይሆናል ይለዋል። በእርግጥ የአእምሮ ሰላምና የውስጥ መረጋጋት ማግኘት የምትፈልግ ከሆነ ታገኘዋለህ።
ምን እንደምትፈልግ ስለምታውቅ የክፉ አስተሳሰብ የቁጣና የጭካኔ ሌቦችን አልቀበልም በማለት ታሸንፋቸዋለህ። ክፉና ታማሚ ሰው ሰላምህን፣ ቀናነትህን፣ ጤንነትህንና ደስታን ይሰርቃል። የህይወትህን ግብ ተከትሎ ያለውን ልማድ በደንብ ካወቅከው በሰዎች መበሳጨትህን ታቆማለህ። አጉል ዜና፣ ሁኔታና አጋጣሚ አያስጨንቅህም። ያንተ ግብ ሰላም፣ ጤና፣ ጉጉት፣ ቀናነትና መሰጠት ናቸውና። የማንፈወሰው ለምንድን ነው? አለን ኤስ የአንድ መጽሐፍ አከፋፋይ ድርጅት የመስክ ኃላፊ ነው። ባለትዳርና የአራት ልጆች አባት ቢሆንም ለስራ ወደ መስክ በወጣበት ወቅት ከሌላ ሴት ጋር ግንኙነት መስርቶ ነበር። ወደ እኔ በሚመጣበት ወቅት እጅግ ተረብሾና ተጸጽቶ ነበር። መድኃኒት ካልወሰደ በስተቀር መተኛት አይችልም ነበር። ከፍ ያለ የደም ግፊት የያዘው ሲሆን ዶክተሩም ምንም አይነት ማስታገሻ መድኃኒት ወይም መፍትሄ ሊሰጠው አልቻለም ነበር። የውስጥ ህመሙ ስቃዩን አብዝቶበትም ነበር። ነገሩን የበለጠ አስከፊ ያደረገው ደግሞ አብዝቶ መጠጥ መጎንጨቱ ነበር። የዚህ ሁሉ ችግር ምንጩ ከፍ ያለ የጥፋተኝነት ስሜት መሆኑን ወዲያው ተገነዘብ ነው። ለእምነቱ ያለው ከፍ ያለ ቦታ ውስጡን ሰብሮታል። በጋብቻው ላይ መወስለቱ ኃጢአቱን እንዳበዛበት ማውቋል። የጥፋተኝነት ስሜቱን ለማጠብ በማሰብ አብዝቶ አልኮል ይጠጣል። ከዚህ ባለፈ የውስጥ ህመሙን በማስታገስ የእንቅልፍ ክኒን ይወስዳል። የሚጎነጨው መጠጥ በውስጡ ያለውን እሳት በከፍተኛ መጠን በማቀጣጠል ስቃዩን አበዛበት። እኔም አእምሮ እንዴት እንደሚሰራ ሳስረዳው በጽሞና አዳመጠኝ። ችግሩን ቢጋፈጥና በጥንቃቄ በመርዳት ከተበላሸ ግንኙነቱ ወይም ሱሱ ለመላቀቅ ውሳኔ ላይ ደረሰ። በተጨማሪ የመጠጥ ሱሱ ሊያመልጠው የማይችለው የህሊና ዕዳ እንደሆነበትም ተገነዘበ። በውስጡ የተቀበረው ድብቅ ምክንያት ውስጥ ህሊናውን በመበረዝ ሊያጠፋው መቃረቡን አወቀ። እሱም ይህንን ሸክም ማጥፋት ካልቻለ ፈውስ ማግኘት እንደሚችልም ተገነዘበ። እሱም በቀን 3 ጊዜ ውስጥ ህሊናውን በዚህ ጸሎት ለማጣራት ተነሳ። አእምሮዬ ሰላም፣ የተሟላና የሚያገናዝብ እንዲሁም የሚያመዛዝን ነው። በውስጤ የተደጋገመው ገደብ አልባ ስሜት በፈገግታ ምላሹን ይሰጠኛል። ያለፈውን ነገር በፍጹም አልፈራም። ዛሬ ያለውም ሆነ መጪውም ጊዜ አያስፈራኝም። በውስጤ ያለው ገደብ አልባ ብቃቴ በመንገድ ላይ ይመራኛል። አሁን ሁሉንም ነገር በእምነት በእርጋታና በራስ በመተማመን እጋፈጠዋለሁ። አሁን ከቀደመ ልማዴ ሙሉ በሙሉ ተላቅቄያለሁ። አእምሮዬ በውስጡ ሰላም ተሞልቷል። ነፃነትና ደስታ ተላብሷል። ውስጤን ይቅር ስላልኩት እኔም ይቅር ተብያለሁ። ሰላም በራስ መተማመንና በጎነት በአእምሮዬ ተሞልቷል። ይህንን ጸሎት ደጋግሞ ሲያደርስ ምን እንደሚያደርግ ማወቁ በራሱ እምነትና በራስ መተማመን ሰጠው። እኔም ይህንን ጸሎት ጮክ ብሎ በእርጋታ በፍቅርና በትርጉም ባለው መንገድ ካደረሰ ቀስ በቀስ በውስጡ እንደሚሰርጽ አስረዳሁት። ልክ እንደ ንጹህ ዘር በውስጡ ፍሬ እንደሚያፈራም ነገርኩት። ጆሮው ድምፁን ሲሰማ የቃላቱ የፈውስ ንዝረት ደግሞ ወደ ህሊናው ይደርሳል። በዚህ ጊዜ ችግር የፈጠረበት አሉታዊ አስተሳሰብ ከአእምሮ ይወገዳል። ብርሃኑ ጨለመውን ያጠፋዋል። አውንታዊና ገንቢ የሆነው አስተሳሰብ አሉታዊና አጥፊ የሆነውን አስተሳሰብ ያጠፋዋል። በአንድ ወር ውስጥ ድንቅ ስብና የተላበሰ ሰው ለመሆንም በቃ ይለናል። አንተም የአልኮል መጠጥ ወይም የአደንዛዥ እጽ ሱሰኛ ከሆንክ ተቀበለው። ውስጥህ ይመንበት። ጉዳዩን ዘወትር እያነሳህ አትውቀጠው። ብዙ ሰዎች የአልኮል ሱሰኛ ሆነው የሚቀሩት መቀበል ስላቃታቸው ብቻ ነው።
ያንተ በሽታ አለመረጋጋትና የውስጥ ፍራቻ የወለደው ነው። የህይወትን እውነታ አልቀበልም በማለትህ ኃላፊነትህ ለመሸሽ ጠርሙስ ውስጥ ትደበቃለህ። የአልኮል ሱሰኛ ከሆንክ በራስ ፍቃድ የምታደርገው ነገር አይኖርም። የምትችል ይመስልሃል። ከዚህ ባለፈ በውስጥህ ባለው ኃይል በመኩራራት ትኮፈሳለህ። አንተ የመጠጥ ሱስ የተጸናወተ ከሆንክና መቀበል ካቃተህ እኔ መቼም ቢሆን በፍጹም አልነካውም የሚለውን ሐሳብ እውን ማድረግ አትችልም። ይህንን ማድረግ ያቃተህ ደግሞ ኃይልህን የት ላይ መዋል እንዳለብህ ባለማወቅህ ነው። አንተ የመጠጥ ሱሰኛ ከሆንክ በጽሞና ካሰብክበት አንተ የሥነ ልቦና እስረኛ ነህ ማለት ነው። በራስህ እምነት፣ አመለካከት፣ ሥልጠናና የአካባቢ ተጽዕኖ ታስረሃል ማለት ነው። እንደ ብዙ ሰዎች ያንተም በራስ ልማድህ የተፈጠርክ ነህ። ለነገሮችህ ምላሽ የምትሰጠው በራስህ መንገድ ነው። ነፃ አስተሳሰብን መገንባት። በአእምሮህ የነፃነት አስተሳሰብና የአእምሮ ሰላምን መገንባት የምትችል ሲሆን በዚህ ጥረትህ የውስጥ ህሊና ጥልቅ ክፍል መንካት ትችላለህ። በውስጥህ ኃያልነት ተሞልተህ ራስን ከአልኮል ሱሰኝነት ማላቀቅም ትችላለህ። እነዚህ ነጥብ ላይ ስትደርስ አእምሮህ እንዴት መስራት እንደሚችል አዲስ ግንዛቤ ትይዛለህ። በውስጥህ ያለውን ገደብ አልባ ሀብት በማወቅና ያንተን ገለጻ በማዳበር እውነቱን ለራስህ መግለጽ ትችላለህ። ከያዘህ ማንኛውም አጥፊ ልምድ ራስን ነፃ የማውጣት ጉጉትህ ካለ ሳትጀምረው 51% ተፈውሰሃል ማለት ነው። ከገጠመህ መጥፎ ልማድ ለመውጣት የምታደርገው ጥረት ወደ ሱስ ለመመለስ ከምታደርገው ጥረት ከበለጠ ሙሉ በሙሉ ነፃ መሆን ትችላለህ። ነገር ግን ይህ የራሱ ደረጃ አለው። አእምሮህ በሚችለው ልክ ጥሩ አስተሳሰብን ካዳበርክ አእምሮህ ይህንኑ ያስተጋባል። አእምሮን ነፃነት በሚለው እሳቤ እንዲያተኩርም አድርገው። ለአእምሮህ ሰላም ስጠው። በጀመርከው አዲስ አቅጣጫ ለመጓዝ ትኩረትህን አኑርበት። ይህንን ስታደርግ በጊዜ ሂደት የነፃነትና ሰላምን እሳቤ ታበለጽጋለህ። የመተካት ህግ። ዘወትር ጥሩ ነገር የሚገኘው ከአንተ ስቃይ መሆኑን አትዘንጋ። የአንተ ስቃይ ግን የውስጥ ስቃይ አይደለም። ሞኝነት የሚሆነው ስቃዩን ቀጣይ ካደረግከው ነው። አንተ የአልኮል ሱሰኛ ሆነ ከቀጠልክ የአእምሮህና የአካል ድቀትና መበስበስ እንደሚያስከትል ባትዘንጋ። የአንተ ውስጥ ሊናም ይህንን ተግባር እንደሚደግፍም አትርሳ። የአልኮል ሱሰኝነት ቢመጣብህም በውስጥህ የነፃነት ጎህ እንዳለ አስተውል። ይህ ነው የመተካት ህግ የሚባለው። የአንተ እሳቤ ወደ ጠርሙስ ሲወስድህ፣ ሌላው ስሜት ደግሞ ወደ ነፃነትና የአእምሮ ሰላም ያደርሳል። በትንሹ ብትሰቃይ እንኳን ነገሩ ለግንባታ ወይም በገንቢ ለሆነ ዓላማ መሆኑንም አስብ። አንተ ልክ በእናቱ ቅፍ እንዳለ ሕፃን ነህ። በአእምሮህ ሕፃን ብትሆንም ወደ ጉልምስና መሸጋገርህ ግን አይቀርም። የአንተም ውስጠ ሊና ነፃነትን ይወልደዋል። የአልኮል ሱሰኝነት። የአልኮል ሱሰኝነት ዋነኛው መንስኤ አሉታዊና አጥፊ አስተሳሰብ ነው። የሰው ልጅ የአስተሳሰብ ውጤት ግልባጭ ነው። የአልኮል ሱሰኝነት ስር የሰደደ የበታችነት ስሜት፣ አቅም ማጣት፣ ጭንቀትና ተሸናፊነት የወለደው ነው። እነዚህ ነገሮች ደግሞ የታዘሉት በጥልቅ የውስጥ ቁጡነት ነው። ማንም ሰው የመጠጥ ሱሰኝነት በተለየ መንገድ ይገልጸዋል። ነገር ግን ትክክለኛ ምክንያቱ ሰውየው ለሕይወት ያለው አስተሳሰብ የፈጠረው ነው። ሶስት ምትሃታዊ ደረጃዎች። የመጀመሪያው ደረጃ ያለህበትን አትርሳ። የአእምሯችን ችክርክሪት እረፍት ያደርጋል። በመቀጠል ወደ ሰመመን ዓለም ይጓዛል። በዚህ ሰላማዊ ዘና ያለ ተቀባይ ስብዕና በመታገዝ ወደ ሁለተኛው ደረጃ ትሸጋገራለህ።
ሁለተኛ ደረጃ በደንብ የተዘረዘረ ንባብ በማዘጋጀት በአእምሮህ ደጋግመህ አሰላስለው። ምናልባት ንባቡ የአእምሮህ ሰላምና እፎይታ አሁን ከኔ ጋር ናቸው፣ ለዚህም አመሰግናለሁ የሚል ይሆናል። አእምሮህ በዚህ አሳሰብ ግራ እንዳይጋባ ነገሩን ጮክ በማለት ደጋግመህ ተናገረው። ወደ አእምሮህ ጠልቆ እንዲገባም አድርገው። ይህንን ተግባር ለአምስት ደቂቃ ያህል ደጋግመህ ፈጽመው። በዚህም ጥልቅ የሆነ ምላሽ ታገኝበታለህ። ሶስተኛው ደረጃ ከመተኛት በፊት ዘወትር ፍቅረኛ ወይም የምትወደው ጓደኛ አብሮህ እንዳለም አለም አይንህን ጨፍነህ ዝና በማለት ማሰላሰል። ፍቅረኛ ወይም ጓደኛ በአካል ወደ አንተ የመምጣት ኃይል አጠገብህ ሆኖ ይሰማሃል። እንዲህም ይልሃል፣ እንኳን ደስ አለህ። አንተም ፈገግታውና ድምፅህ ይሰማሃል። በአእምሮህ ሕሳቤ ሰላም ስትለው ይታያል። ነገሩ ግልጽና ቀላል ነው። እንኳን ደስ አለህ የሚለው ቃል የሚያሳየው ሙሉ በሙሉ ነፃ መውጣትህን ነው። አንተም ውስጥ ሊና በዚህ ቃል ሙሉ እርካታ እስከሚያደርስ ድረስ ማዳመጥህን አታቋርጥ። ነገሩን ቀጥልበት። ፍርሃት የአእምሮን በር ሲያንኳኳ ወይም ጭንቀት፣ ጥርጣሬ፣ ስጋት አእምሮን ለማቋረጥ ሲሞክር ግብህን፣ ራይህን አስታውስ። በውስጥህ ያለውን ገደብ አልባ ብቃት በማስታወስ ሰላማዊ እሳቤና አመለካከት አምንጭ። ይህም በራስ መተማመን ኃይል እና ቁርጠኝነት ያጎናጽፋል። ይህንን ተግባር ቀጥልበት። ቀን እስኪያልፍና ጥላው እስኪጠፋ ድረስ ግፋበት ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሁሌም እንደምንለው ሰላም ጤና ከእናንተ ጋር ይሁን። ነገር ግን ለዚህ ቤተሰብ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ከተመቻችሁም ላይክ፣ ሼር በማድረግ እኔንም አበረታቱኝ። በቀጣይ እስካገኛችሁ በድጋሚ ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።